ሰላም ጤና ይስጥልኝ ውድ የአማራ ሚዲያ አድማጭ ተከታታዮቻችን፣ የዕለቱ መረጃዎቻችንን ወደ እናንተ ከማድረሳችን በፊት አርዕስቶቹን እናስቀድም። አብይ አህመድ ላይ የግድያ ሙከራ ሊያደርጉ የነበሩ የተባሉ የሪፐብሊካን ጋርድ አባላት መታሰራቸው ተሰማ። መረጃ፣ ጎንደር ሰራዊቱን በድንቅ ኦፕሬሽን እስከ ወዳኛው አብዛኛውን ሸኝተውታል። የአማራ ፋኖ በባህርዳር ዙሪያ ልዩ ኦፕሬሽን ፈጽሟል። ባህርዳር የሚገኙ የብአዴን ባለስልጣናት አስቸኳይ ስብሰባም ገቡ ተብሏል። አብራችሁን ከቆያችሁ እነዚህና መሰል መረጃዎቻችንን ይዘላችሁ ቀርበናል። በቅድሚያም በትላንትናው ዕለት የገና በዓል እየተከበረ በነበረበት ወቅት የአብይ አህመድ መቀመጫ የሆነው 4 ኪሎ ላይ በርካታ ግርግሮችንና መደናገጦችን አስተናግዶ የዋለ ሲሆን የፋሽስታዊ አገዛዙ ቁንጮ የሆነውን አብይ አህመድ ላይ የግድያ ሙከራ ሊያደርጉ አሲረው ነበር ያላቸውን የ7 የሪፐብሊካን ጋርድ አባላት አስሯል። በአሁኑ ወቅት አብይ አህመድ በሄደበት ሁሉ ጸብ በደላ ላይ የሚያፈላልግ ይመስል የጦር ነጋሪት እየጎሰመ በራሱ ላይ እና በኢትዮጵያ ላይ ከወዳጆች ይልቅ ጠላቶችን እያበራከተ የሚገኘው የኦሮሞማው ስርዓት በራሱ ሰዎች የመፈንቅለ መንግስትና የግድያ ሙከራ ስጋቶቹን በየቀኑ እያስተናገደ ይገኛል። ይህም ጋር ተያይዞ ስርዓቱ እስካሁን ስለተያዙት የሪፐብሊካን ጋርዶች መረጃ ያላወጣው የተያዙት የሪፐብሊካን ጋርድ አባላቶች 6ቱ የኦሮሞ ተወላጆች ሲሆኑ 1 የደቡብ ኢትዮጵያ ክልል ተወላጆች ስለመሆኑ አብይ በራሱ ሰዎች የተቃጣበትን የግድያ ሙከራ ለመደበቅ እንደሆነ ውስጥ አዋቂ ምንጮች ለቤተ አማራ ሚዲያ ደረሱ መረጃ ይጠቁማል። በአሁኑ ሰዓት የአብይ አህመድ እጣ ፈንታ ግልጽ እየሆነ መጥቷል። የመጀመሪያው ሀገር ጥሮ መኮብለል ሲሆን ይህንን ተግባር በሱ ስር የሚገኙ ሚኒስትሮችን ዳይሬክተሮች አስቀድመው የጀመሩ ሲሆን እሱም ተከትሎ መኮብለል ሲሆን፣ ሁለተኛው አማራጭ ደግሞ በአማራ ፋኖች በቁጥጥር ስር ውሎ ለፍርድ የሚቀርብ ሲሆን፣ ሶስተኛውና የመጨረሻው በራሱ ሰዎች ተገልብጦ አጨራረሱ በኢትዮጵያ የመሪዎች ታሪክ ውስጥ ታላቅ ቅሌት የተሞላበት እንደሚሆን ግልጽ እየሆነ መጥቷል። ከሰሞኑ በተለያዩ የኦሮሚያ ክልል ቦታዎች እየወጡ የሚገኙ መረጃዎች እንደሚጠቁሙት የነታ የደንዳ የሚያንቀሳቅሱት የቄሮ ቡድን የከተማ ተቃውሞ እንደሚጀምሩ መረጃዎች እየወጡ ይገኛል። ይህ ጋር ተያይዞ በዙሪያው የሚገኙ የኦሮሞ ተወላጅ የሪፐብሊካን ጋርድ አባላት ላይ አመኔታን ያጣ ሲሆን ከነዚሁ ጋርዶች መካከል በትላንትናው ዕለት 7ቱን አስሮ በሌሎች ጠባቂዎቹ ላይ ከፍተኛ መደናገጥን ፈጥሯል። ነበልባሉ የአማራ ፋኖ በጎንደር 48 ሰዓት የፈጀውን በርካታ የአገዛዙን ጦር መደምሰሱንና ጦር ጭነው የገቡ ኦራን መኪኖች ቁስለኛ ሲያመላልሱ መላቸውን በጠዋቱ የዜና ሰዓታችን ያቀረብን ሲሆን ይህ ዜና እስከተጠናቀረበት ድረስ ጠላት በርካታ ኃይሉን ጎንደር አሰማርቷል። ስለዚህ ከጎንደር ውጭ ያሉትን ከተሞች በቀላል መቆጣጠር ይቻላል። ሌላው ጎንደር ጎሃ ሆቴል የጠላቶቻችን ቤዝና እቅድ መንደፊያቸው ሲሆን የአማራ ፋኖ አስፈላጊውን እርምጃ እንዲወስድ መረጃዎች እየወጡ ነው። በመጨረሻም አዘዞ የጠላት ካምፕ አካባቢ ባገኘነው መሰረት ከ70 እስከ 80 የሚሆነውን ሰራዊቱን በ24 ሰዓት ኦፕሬሽን እስከ ወዳኛው ተሸኝተውበታል። ዛሬ ጠዋት ጀምሮ በኦራል ወደ አዘዞ ካምፕ ሲያመላልስ ያረፈደው ቁስለኛ ቤት ይቁጠረው፣ በግላጭ የተገኘው ሚሊሻን ሳይጨምርም ነው ሲሉ በቦታው የሚገኝ የመረጃ ምንጮቻችን ጠቁሟል። የአማራ ፋኖ ወደ ባህር ዳር በዛሬው ዕለት ማለትም ሰኞ ታህሳስ 29 ይገባል የሚሉ መረጃዎች እየተሰራጩ የነበረ ሲሆን ባህር ዳር የሚገኙ የብአዴን አባላቶችን የስርዓቱ ታዛዥ ተላላኪዎች አስቸኳይ ስብሰባ መግባታቸውን ለቤተ አማራ ሚዲያ የደረሰን መረጃ ያመለክታል። ከዚህ ጋር ተያይዞም የባንዳው ብአዴን ሹመኛዎች የባህር ዳር ሚሊሻ ጽህፈት ቤት ኃላፊ ገበያው አዳነ የት እንደገባ አልታወቀም። ውስጥ አዋቂ ምንጮች እንዳሳውቁን ሰውየው ባልታወቁ አካላት መወሰዱን ጠቁመውልናል። በከተማ አስተዳደር ስር ባለችው ዘጌ ቀበሌ ደግሞ ፋኖቻችን የፈጸሙት ጀብድ እጃችንን ባፋችን አስጭኖናል ሲሉ የመረጃ ምንጮቻችን ያደረሱን ሲሆን በዚህም 28 ክላሾች፣ ቦምቦችና ሌሎች መሳሪያዎች ገቢ ተደርገዋል።
በሌሎች አክባቢዎች ፋኖቻችንም የተፈጸሙ ልዩ ኦፕሬሽኖች የሚገኙ ሲሆን የደረሰውን ጉዳት መረጃ አጣርተን የምናሳውቃችሁ መሆኑን ጠቁማለን። ወደ ውጭ ዜና ስናልፍ ቻይና በአምስት የአሜሪካ ጦር መሳሪያ አምራች ኩባንያዎች ላይ ማዕቀብ ጣለች። ማዕቀብ የተጣለባቸው ኩባንያዎች ለታይዋን የጦር መሳሪያ የሸጡ ናቸው ተብሏል። ታይዋን በማንኛውም መንገድ ወደ ቻይና መዋሃዷ አይቀሬ ነው ተብሏል። ቻይና በአምስት የአሜሪካ ጦር መሳሪያ አምራች ኩባንያዎች ላይ ማዕቀብም ጥላለች። የዓለማችን ሁለተኛዋ ባለግዙፍ ኢኮኖሚ ቻይና በአምስት የአሜሪካ ጦር መሳሪያ አምራች ኩባንያዎች ላይ ማዕቀብ ጥላለች። ቤጂንግ በኩባንያዎቹ ላይ ማዕቀብ የጣለችው የግዛት የአንድ አካል ናት ብላ ለምታምናት ታይዋን የጦር መሳሪያ ሸጧል በሚል ነው። ማዕቀብ ከተጠለባቸው የጦር መሳሪያ ፋብሪካዎች መካከልም ቢኤኢ ሲስተም፣ ኤሊያን ቴክኖ ሲስተም፣ ኤሮቪሮንመንት፣ ቪያሳት እና ዳታ ሊንክ ዋነኞቹ ናቸው። ኩባንያዎቹ በቻይና ያላቸው ሀብት እንዳይንቀሳቀስና ከቻይናውያን ጋር ምንም አይነት የንግድ ስምምነት እንዳይኖራቸው የሚያደርግ እንደሆነ ሮይተርስ ዘግቧል። አሜሪካ ከፈረንጆቹ 1979 ጀምሮ ግንኙነቷን ከታይዋን ወደ ቻይና በይፋ ያዞረች ቢሆንም ከቅርብ ጊዜ ወዲህ ደግሞ ከታይዋን ጋር ያላትን ወዳጅነት እያጠናከረች ትገኛለች። በአንጻር ዋሽንግተን ከቤጂንግ ጋር ያላት ግንኙነት ከጊዜ ወደ ጊዜ እየተሸረሸረ ሲሆን ይህም ሆን ተብሎ እንደሚካሄድ የቻይና ውጭ ጉዳይ ሚኒስትር ማዕቀቡን አስመልክቶ ባወጣው መግለጫ ላይ አስታውቋል። ሚኒስትሩ አክሎም ቻይና የግዛቷን አንድነትና ሉዓላዊነቷን ለማስጠበቅ ሁሌም ዝግጁ መሆኗን ገልጾ የታይዋን ጉዳይም በማንኛውም መንገድ መዋሃዷ አይቀሬ ነው ብሏል። ሉዓላዊ ሀገር ነኝ የምትለው ታይዋን ከአንድ ሳምንት በኋላ ፕሬዝዳንታዊ ምርጫ የምታካሄድ ሲሆን ምርጫው እንደሚያሸንፉ የተገመቱት እጩ ከቻይና ጋር ያላቸው ግንኙነት ሙሉ ለሙሉ ሊያበላሹ እንደሚችሉ ተሰግቷል። አዲስ የሚመረጠው ፕሬዝዳንት ታይዋን ሀገር መሆኗን ሊያውጅ ይችላል በሚል የተሰጋ ሲሆን ይህ ከሆነ ቻይና ይህን ለማስቆም በምትወስደው እርምጃ ከአሜሪካ ጋር የቀጥታ ጦርነት ሊቀሰቀስ ይችላልም ተብሏል። ቻይና ታይዋንን ከዚህ ድርጊት ለመጠበቅ በሚል ተደጋጋሚ የጦር ቅኝት በማድረግ ላይ ትገኛለች። ሰላም ጤና ይስጥልኝ ውድ የቤተ አማራ ሚዲያ አድማጭ ተከታታዮቻችን፣ የዕለቱ መረጃዎቻችንን ወደ እናንተ ከማድረሳችን በፊት አርዕስቶቹን እናስቀድም። አብይ አህመድ ላይ የግድያ ሙከራ ሊያደርጉ የነበሩ የተባሉ የሪፐብሊካን ጋርድ አባላት መታሰራቸው ተሰማ። መረጃ ጎንደር ሰራዊቱን በድንቅ ኦፕሬሽን እስከወዳኛው አብዛኛውን ሸኝተውታል። የአማራ ፋኖ በባህርዳር ዙሪያ ልዩ ኦፕሬሽን ፈጽሟል። ባህርዳር የሚገኙ የብአዴን ባለስልጣናት አስቸኳይ ስብሰባም ገቡ ተብሏል። አብራችሁን ከቆያችሁ እነዚህና መሰል መረጃዎቻችንን ይዘላችሁ ቀርበናል። በቅድሚያም በትላንትናው ዕለት የገና በዓል እየተከበረ በነበረበት ወቅት የአብይ አህመድ መቀመጫ የሆነው 4 ኪሎ ላይ በርካታ ግርግሮችንና መደናገጦችን አስተናግዶ የዋለ ሲሆን የፋሽስታዊ አገዛዙ ቁንጮ የሆነውን አብይ አህመድ ላይ የግድያ ሙከራ ሊያደርጉ አሲረው ነበር ያላቸውን የ7 የሪፐብሊካን ጋርድ አባላት ታስሯል። በአሁኑ ወቅት አብይ አህመድ በሄደበት ሁሉ ጸብ በደላ ላይ የሚያፈላልግ ይመስል የጦር ነጋሪት እየጎሰመ በራሱ ላይ እና በኢትዮጵያ ላይ ከወዳጆች ይልቅ ጠላቶችን እያበራከተ የሚገኘው የኦሮሞማው ስርዓት በራሱ ሰዎች የመፈንቅለ መንግስትና የግድያ ሙከራ ስጋቶቹን በየቀኑ እያስተናገደ ይገኛል። ይህም ጋር ተያይዞ ስርዓቱ እስካሁን ስለተያዙት የሪፐብሊካን ጋርዶች መረጃ ያላወጣው የተያዙት የሪፐብሊካን ጋርድ አባላቶች 6ቱ የኦሮሞ ተወላጆች ሲሆኑ 1 የደቡብ ኢትዮጵያ ክልል ተወላጆች ስለመሆኑ አብይ በራሱ ሰዎች የተቃጣበትን የግድያ ሙከራ ለመደበቅ እንደሆነ ውስጥ አዋቂ ምንጮች ለቤተ አማራ ሚዲያ ደረሱ መረጃ ይጠቁማል። በአሁኑ ሰዓት የአብይ አህመድ እጣ ፈንታ ግልጽ እየሆነ መጥቷል። የመጀመሪያው ሀገር ጥሎ መኮብለል ሲሆን ይህንን ተግባር በሱ ስር የሚገኙ ሚኒስትሮችን፣ ዳይሬክተሮች አስቀድመው የጀመሩ ሲሆን እሱም ተከትሎ መኮብለል ሲሆን፣ ሁለተኛው አማራጭ ደግሞ በአማራ ፋኖች በቁጥጥር ስር ውሎ ለፍርድ የሚቀርብ ሲሆን
ሶስተኛው እና የመጨረሻው ብራሱ ሶስት ተገልብጦ አጨራረሱ በኢትዮጵያ የመሪዎች ታሪክ ውስጥ ታላቅ ለት የተሞላበት እንደሚሆን ግልጽ የሆነ መጥቷል። ከሰሞኑ በተለያዩ የሮሚያ ክልል ቦታዎች እየወጡ የሚገኙ መረጃዎች እንደሚጠቁሙት የነታ የደንዳ የሚያንቀሳቅሱት የቄሮ ቡድን የከተማ ተቃውሞ እንደሚጀምሩ መረጃዎች እየወጡ ይገኛል። ይህ ጋር ተያይዞ በዙሪያው የሚገኙ የኦሮሞ ተወላጅ የሪፐብሊካን ጋርድ አባላት ላይ አመኔታን ያጣ ሲሆን ከነዚሁ ጋርዶች መካከል በትላንትና ሁለት ሰባቱን አስሮ በሌሎች ጠባቂዎቹ ላይ ከፍተኛ መደናገጥን ፈጥሯል። ነበልባሉ የአማራ ፋኖ በጎንደር 48 ሰዓት የፈጀውን በርካታ ያገዛዙን ጦር መደምሰሱንና ጦር ጭነው የገቡ ኦራን መኪኖች ቁስለኛ ሲያመላልሱ መላቸውን በጠዋቱ የዜና ሰዓታችን ያቀረብን ሲሆን ይህ ዜና እስከተጠናቀረበት ድረስ ጠላት በርካታ ኃይሉን ጎንደር አሰማርቷል። ስለዚህ ከጎንደር ውጭ ያሉትን ከተሞች በቀላል መቆጣጠር ይቻላል። ሌላው ጎንደር ጎሃ ሆቴል የጠላቶቻችን ቤዝና እቅድ መንደፊያቸው ሲሆን የአማራ ፋኖ አስፈላጊውን እርምጃ እንዲወስድ መረጃዎች እየወጡ ነው። በመጨረሻም አዘዞ የጠላት ካምፕ አካባቢ ባገኘነው መሰረት ከሰባ እስከ 80 የሚሆነውን ሰራዊቱን በ24ቱ ሰዓት ኦፕሬሽን እስከ ወዳኛው ተሽኝተውበታል። ዛሬ ጧት ጀምሮ በኦራል ወደ አዘዞ ካምፕ ሲያመላልስ ያረፈደው ቁስለኛ ቤት ይቁጠረው በግላጭ የተገኘው ሚሊሻን ሳይጨምርም ነው ሲሉ በቦታው የሚገኝ የመረጃ ምንጮቻችን ጠቁሟል። የአማራ ፋኖ ወደ ባህር ዳር በዛሬው ዕለት ማለትም ሰኞ ታህሳስ 29 ይገባል የሚሉ መረጃዎች እየተሰራጩ የነበረ ሲሆን ባህር ዳር የሚገኝ የብአዴን አባላቶችን የስርዓቱ ታዛዥ ተላላኪዎች አስቸኳይ ስብሰባ መግባታቸውን ለቤተ አማራ ሚዲያ የደረሰን መረጃ ያመለክታል። ከዚህ ጋር ተያይዞም የባንዳው ባደን ሹመኛዎች የባህር ዳር ሚሊሻ ጽፈት ቤት ኃላፊ ገበያው አዳነ የት እንደገባ አልታወቀም። ውስጣቂ ምንጮች እንዳሳውቁን ሰውየው ባልታወቁ አካላት መወሰዱን ጠቁመውልናል። በከተማ አስተዳደሩ ስር ባለችው ዘጌ ቀበሌ ደግሞ ፋኖቻችን የፈጸሙት ጀብድ እጃችንን ባፋችን አስጭኖናል ሲሉ የመረጃ ምንጮቻችን ያደረሱን ሲሆን በዚህም 28 ክላሾች፣ ቦምቦችና ሌሎች መሳሪያዎች ገቢ ተደርገዋል። የሌሎች አካባቢዎች ፋኖቻችንም የተፈጸሙ ልዩ ኦፕሬሽኖች የሚገኙ ሲሆን የደረሰውን ጉዳት መረጃ አጣርተን የምናሳውቃችሁ መሆኑን እንጠቁማለን። ወደ ውጭ ዜና ስናልፍ ቻይና በአምስት የአሜሪካ ጦር መሳሪያ አምራች ኩባንያዎች ላይ ማዕቀብ ጣለች። ማዕቀብ የተጣለባቸው ኩባንያዎች ለታይዋን የጦር መሳሪያ የሸጡ ናቸው ተብሏል። ታይዋን በማንኛውም መንገድ ወደ ቻይና መዋሃዱ አይቀሬ ነው ተብሏል። ቻይና በአምስት የአሜሪካ ጦር መሳሪያ አምራች ኩባንያዎች ላይ ማዕቀብም ጥላለች። የዓለማችን ሁለተኛዋ ባለግዙፍ ኢኮኖሚ ቻይና በአምስት የአሜሪካ ጦር መሳሪያ አምራች ኩባንያዎች ላይ ማዕቀብ ጥላለች። ቤጂንግ በኩባንያዎቹ ላይ ማዕቀብ የጣለችው የግዛት የአንድ አካል ናት ብላ ለምታምናት ታይዋን የጦር መሳሪያ ሸጧል በሚል ነው። ማዕቀብ ከተጠለባቸው የጦር መሳሪያ ፋብሪካዎች መካከልም ቢኤኢ ሲስተም፣ ኤሊያን ቴክኖ ሲስተም፣ ኤሮቪሮንመንት፣ ቪያሳት እና ዳታ ሊንክ ዋነኞቹ ናቸው። ኩባንያዎቹ በቻይና ያላቸው ሀብት እንዳይንቀሳቀስና ከቻይናውያን ጋር ምንም አይነት የንግድ ስምምነት እንዳይኖራቸው የሚያደርግ እንደሆነ ሮይተርስ ዘግቧል። አሜሪካ ከፈረንጆቹ 1979 ጀምሮ ግንኙነቷን ከታይዋን ወደ ቻይና በይፋ ያዞረች ቢሆንም ከቅርብ ጊዜ ወዲህ ደግሞ ከታይዋን ጋር ያላትን ወዳጅነት እያጠናከረች ትገኛለች። በአንጻር ዋሽንግተን ከቤጂንግ ጋር ያላት ግንኙነት ከጊዜ ወደ ጊዜ እየተሸረሸረ ሲሆን ይህም ሆን ተብሎ እንደሚካሄድ የቻይና ውጭ ጉዳይ ሚኒስትር ማዕቀቡን አስመልክቶ ባወጣው መግለጫ ላይ አስታውቋል። ሚኒስትሩ አክሎም ቻይና የግዛቷን አንድነትና ሉዓላዊነቷን ለማስጠበቅ ሁሌም ዝግጁ መሆኗን ገልጾ የታይዋን ጉዳይም በማንኛውም መንገድ መዋሃዷ አይቀሬ ነው ብሏል። ሉዓላዊ ሀገር ነኝ የምትለው ታይዋን ከአንድ ሳምንት በኋላ ፕሬዝዳንታዊ ምርጫ የምታካሄድ ሲሆን ምርጫው እንደሚያሸንፉ የተገመቱት እጩ ከቻይና ጋር ያላቸው ግንኙነት ሙሉ ለሙሉ ሊያ
ሊያበላሹ እንደሚችሉ ተሰግቷል። አዲስ የሚመረጠው ፕሬዝዳንት ታይዋን ሀገር መሆኗን ሊያውጅ ይችላል በሚል ተሰጋ ሲሆን፣ ይህ ከሆነ ቻይና ይህን ለማስቆም በምትወስደው እርምጃ ከአሜሪካ ጋር የቀጥታ ጦርነት ሊቀሰቀስ ይችላልም ተብሏል። ቻይና ታይዋንን ከዚህ ድርጊት ለመጠበቅ በሚል ተደጋጋሚ የጦር ቅኝት በማድረግ ላይ ትገኛለች።